የፈኖታ አብርሃም ሳምንታዊ ምራሃ ግብራችን አሁን ጀመረ ዛሬ የመጀመሪያው ከሰላሳ አመት በኋላ የመጀመሪያው የቀጨን የምራፈ ቅዱሳን የሰገነት ቅድስት ኪዳነ ምረት በአለ ንግስ የተካሄደበት ነው እንኳን ደሳላችሁ እንኳን ቀደም ብለው በዚህ ቦታ ሰላሳ ሶስት የሚሆኑ ሊቃነ ጳጳሳት ወንጌል ሰብከውበታል አስተምረውበታል ኪዳን አድርሰውበታል እና የነሱ ጸሎትና ቡራኬ ለዝህ ንግስ አብቅቶናል ክብር ምስጋና ለመዳን ለ የሰገነት ቅድስት ኪዳን ምረትና የአቡነ ዜና ማረቆስ ታሪክ በእውነት ተነግሮ አያልቅ ሰዓትም ስለሌለን በአጠቃላዩ ዛሬ ደግሞ በልዩ ሁኔታ ሊቀ ማእምራን ሙጬ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዋና ስራ አስኪያጅ አሁን በዝህ ተገኝተዋል ወደ እሳቸው በስማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አቤቱ የሰማይ አምላክ ሆይ ና ትእዛዝህን ለሚያደርጉ ቃል ኪዳንንና ምረትን የምትጠብቅ ታላቅና የተፈራህ አምላክ ነህ መጽሐፈ ንህመያ ምዕራፍ አንድ ቁጥር አምስት ብፁሕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሂዶ ቤተ ክርስቲያን የስብከተ ወንጌልና ዋርያዊ ተልኮ መምሪያና የኢትዮጵያ ኦርቶዶክስ ተዋሂዶ ቤተ ክርስቲያን መገናኛ ብዙሀን ስርጭት አገልግሎት ድርጅት ሊቀ ጳጳስ ብሶ አባታችን አቡነ እንጦንስ የምዕራብ ሀረርጌ ሀገረ ስብከት ሊቀ ጳጳስ ብሶ አባታችን አቡነ ዮሐንስ የባከላዊና ምዕራብ ጎንደር አይጉረ ስብከት ሊቀ ጳጳስ የተከበሩ አባታችን ሊቃ ገብረ መስቀል የተከበሩ አባታችን መላከ ጸሀይ ቆሞስ አባተ ክላይማኖት የገዳሙ አስተዳዳሪ ከአዲስ አበባ አድባራትና ገዳማት ተውጣታችሁ ይችን በአል በማክበር ላይ ያላችሁ የአድባራትና ገዳማት አስተዳዳሪዎች በዚህ ቅዱስ ቦታ የተሰበሰባችሁ ምእመናን ካህናት የሰንበት ትምህርት ቤት ወጣቶች ህጻናት ከሁሉ አስቀድሞ ፍጹም በሆነ በእግዚአብሔር ስም እንደምን አደራችሁ እንደምን አደራችሁ እንደምን ፈጥሮ ያልጣለን ለዚህ አበቃን በቸርነቱ በምዕረቱ እየታደገ ማቱን ለሌሊት ሌሊቱን ደግሞ ለመዓልት እያፈራረቀ ኀጢአታችንን ሁሉ ይቅር እያለ በሱ በቅዱሱ ቦታ እንድንገናኝ ያደረገን አምላካችን መድኃኒታችን ኢየሱስ ክርስቶስ በእኛ በልጆቹ አንደበት ስሙ ለዘላለም የተመሰገነ ይሁን ቅድም እንዳልኩት በመጻፈ ነህማያ ምዕራፍ አንድ ቁጥር አምስት ላይ ነህማያ እስራኤላውያን መከራ በደረሰባቸው ጊዜ የተናገረውን ቃል አይተናል እስራኤላውያን ግማሾቹ ሞተው ቆስለው ግማሾቹ ደግሞ ተማርከው እስራኤል ጠፋች እየተባለ በነበረበት ሰዓት ላይ ተነስቶ አቤቱ የሰማይ አምላክ ሆይ ለሚወዱና ትዛዝን ለሚያደርጉ ቃል ኪዳንና ምረትን የምትጠብቅ ታላቅና የተፈራህ አምላክ ነህ ያለ ይሄ ቃል ብዙ ነገሮችን ይዟል በተለይም አራት መሰረታዊ ነገሮች ይዟል አንደኛው እግዚአብሔር ለሚወዳቸው እግዚአብሔር እግዚአብሔርን ለሚፈሩት የተነገረ ቃል መሆኑን ነመ ያነግሮናል። ሁለተኛው ተዛዙን ለሚጠብቁ መሆኑንም እንደዚሁ ነግሮናል የእሱን ባህሪ ደግሞ ሲገልጽ ታላቅ ነህ ልዑል ነህ ካንተ በላይ ታላቅ የለም እንደገናም ደግሞ ሀያል ነህ ብሎታል ዛሬ የምናከብረው በዓል ወላዲታ አምላክ ቅድስተ ቅዱሳን ንጽህተ ንጹሃን ድንግል ማርያም ከልጇ ከወዳጇ ለኛ ምህረትና ቸርነትን ለማሰጠት ቃል ኪዳን የተቀበለችበት ቀን ነው ደስ ይበላችሁ እመቤታችን ብዙ በዓላት አሏት በአመት ከሌሎቹ በዓላቷ ልደቷ አስተራይወቷ ረፍቷ ጽንሰቷ ያን የምንዘክራቸው ብዙ በዓላት አሉ እነዚህ ሁሉ እሷን የሚመለከቱ ናቸው የዛሬው ባል ግን እኛን የሚመለከት ነው እመቤታችን እኛንና አምላካችንን እግዚአብሔርን እንድታገናኝ በእግዚአብሔር ለእኛ ለኃጢአተኛ ልጆቿ የተሰጠች እናት ናትና ደስ ሊለን ይገባል እንኳን ደሳለን በመጽሐፍ ቅዱስ ቃል ኪዳንም መቶ ከ221 ጊዜ በላይ ተጠቅሷል ከዚህ ሁሉ ቃል ኪዳን የሚበልጠው ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ የሰጠው ቃል ኪዳን ነው ይህንን ቃል ኪዳን ብዙ ሊቃውንት በተለያየ ህብረ ቃል እየመሰሉ ተናግረውታል በተለይም የቅዳሴ ማርያም ደራሲው ሊቁ ቅዱስ ሪያቆስ ቅድም የሰንበት ትምህርት ቤት ዘማርያን ሲዘምሩ እንደሰማ ነው አንቲ ውዕቱ ተስፋሁ ለአዳም አመይሰደድም ገነት ብሎ ለሌሎቹም ለአቤሌ ዋሃቱ እንደሆነች ለሌሎቹም ቅዱሳን አባቶቻችን በየምግባራቸው እሷ የሌለችበት ሕይወት እንደሌላቸው ቅዱስ ሪያቆስ መስክሯል። አዳም አባታችን የመጀመሪያ ቃል ኪዳን የተቀበለ አባት ነው እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ በተሰደደ ጊዜ አምላካችን እግዚአብሔር ያለው ከልጅ ልጅ ተወልጄ አምስት ሺ አምስት መቶ ዘመን ሲፈጸም አዳለሁ የሚል ቃል ኪዳን ነው ይሄንን ተስፋ አድርጎ አዳም ከገነት ተሰደደ ነው ያለ ቅዱስ ሪያቆስ አዳም ተሰዶ አልቀረም እመቤታችንን ተስፋ አድርጎ አምስት ሺ አምስት መቶ ዘመን መከራ ካየ በኋላ እንደገና ወደ ገነት ተመልሷል ደስ ይበለን ዛሬ እኔና እናንተ የዚህ ዓለም ስደተኞች ነን ወገኖቼ ሀብት ቢኖረንም ስደተኞች ነን ጤንነት ቢኖረንም ስደተኞች ነን ድዎችን ብኖን ስደተኞች ነን ባለስልጣኖችን ብንሆን እንደዚሁ ነን ማንም በዚህ ምድር ላይ ደስ ብሎት የሚኖር ሰው የለምና እኛን የሚያንገበግበን በየቀኑ የሚመጣብን የኑሮ ጫና ህይወታችንን የሚፈትን ሲሆን ግን ይህንን ሁሉ ፈተና የምናልፈው በማን ነው በእግዚአብሔር በእመቤታችን አማላጅነት ነው እመቤታችን ያልተጨመረችበት ህይወት ከሆነ ብንሰበስበው ገንዘቡ ሁሉ ባዶ ይሆናል ነቢዬ እግዚአብሔር ዳዊት ግቡ ወየአምሩ ለዚያ ያስተጋብው እግዚአብሔር ያልተጨመረበት እናቱ ወላዲት አምላክ ድንግል ማርያም ያልተጨመረችበት ህይወት ከሆነ ሰዎች ይሰበስቡታል የሰበሰቡትን አያውቁትም። ሰዎች ማይድ ቀርበዋል ግን ጠግበው አይነሱም ሰዎች ጥሩ ልብስ ለብሰዋል ግን ደምቀው አያምርባቸውም። ሰዎች አልኮል አይነት ስሙን ደርድረው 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 ይጠጡታል አንድ ቀንም ግን ረክተው አያውቁም። ነገር ግን ድንግል ማርያምን የያዘ ቡትቶውን ለብሶ ይደምቃል ስሙ የተመሰገነ ይሁን ሞተች ሞተ አለቀለት ስንባል በመሬታችን ተመልሰን ህይወት እናገኛለን ቅድም እንዳልኩት በዚህ ዓለም ላይ በስደት ነው የምንኖረው ስደተኛ የሆነ ሁሉ ደግሞ የኑሮ ማረጋገጫ የለውም መቼ የሀገሩ መንግስት እንደሚያባረረው መቼ ውጣልኝ እንደሚለው አያውቅም መጀመሪያ የሚያደርጉት ሀገራቸውን እንዲክዱ ቃል ኪዳን ማስገባት ነው ኢትዮጵያ የቅዱሳን ሀገር ናት ኢትዮጵያ የድንግል ማርያም ሀገር ናት ዛሬ እኮ አለም እንደ ቅጠል እየረገፈ የሰው ልጅ ህይወት እየተቆጠረ ዛሬ ይህን ያህል ሞተ ነገ ይህን ያህል ሞተ እየተባለ አፉን ሸብቦ እጁን በምናምንቴ ኬሚካል እየታጠበ በሚኖርበት ጊዜ እኛ እኮ እንዲደምቀን የምንኖረው ድንግል ማርያምን ስለያዝን ነው ድንግል ማርያም ይህንን አለም ከስደት ገላግላ ወደ ይዛን የምትወጣ አለም ናት ግን አለመታደል ሆኖ ብዙዎቻችን አንደበታችን እንጂ ልቡናችን ለእግዚአብሔር የተገዛ አይደለም ልቡናችን ባለመገዛቱ ሁል ጊዜ በፈተና የተጠመድንነን አሁን እንኳን እዚህ ተቀምጠን ብዙዎቻችን ቤታችን ሱቃችን ምናምንቲ ቦታ ላይ የሄድን አይምሯችን በርካቶች ነን እግዚአብሔር አምላክ ከዚያ አይሰውረን ቃሉን ብቻ እንድንሰማ ያድርገን እግዚአብሔር ስለዚህ ይሄንን ስደተኛ መከራ አለም ዛሬ ነከለ ሞቱ ዛሬ በከሌ ያገር ጦርነት ተካሄደ ዛሬ እንዲሆነ በየትኛውም የናንተን አላቅም እኔ ቤቴ ቴሌቪዥን ስከፍቼ መከራ ያልሰማሁበት ቀን የለም ወይ ጎርፍ ወይ ጦርነት ሰውን ሁሉ አጠፋው ሳይባል የሚቀርበት ነገር የለም ስለዚህ በዚህ የስደት ዓለም ውስጥ ለመሸጋገር ተስፋ የምናደርጋት ድንግል ማርያም ነው ድንግል ማርያም ተስፋ ሆና ያኔ በተጠራን ጊዜ ገነት መንግሥተ ሰማያትን እኖርስ ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን አንዳንዶቹ ሰዎች እንዴት ነው ለመቤታችን ቃል ኪዳን የገባላትን እንዲህ ናት የሚሉ አይጠፉም ይሆናል መዳን ያለም ኢየሱስ ክርስቶስ ለቃል ኪዳኑ መሰረት ያደረገው በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ የተጻፈውን ነው እነሆ በደቀ መዝሙሬ ስም ቀዝቃዛ ጽዋ የሰጠ እውነት እውነት እላቸዋለሁ ዋጋው በሰማያት አይጠፋበትም ነው ያለ ድንግል ማርያምን ደግሞ ሊቃውንቱ ከደቀ መዛሙርት በላይ መሆኗን ሲናገሩ መልእልተ ፍጡራን መቲ ተፈጣሪ ይሏታል አደለች ከፈጣሪ በታች ከኛ ግን ከፍጡራን ሁሉ በላይ የሆነች ነች ስለዚህ በድንግል ማርያም ስም ብለን ቀዝቃዛ ጽዋ ውሃ አይደለም ዳቦ ጋግረን በመቤታችን ስም ለነዳያን የሰጠን ሳንቲም ከኪሳችን አውጥተን ስለ ድንግል ማርያም ብለን የሰጠን ሁላችንም ዋጋችን በሰማያት የተጻፈ ነው ደስ ይበላችሁ ለዚህ ነው ጸዋ ስመኪ ወለዘ ገብረ ተስካረኪ እምር ለኪ ስምሽን የጠራውን መታሰቢያሽን ያደረገውን ሁሉ እምርልሽ አለው ብሎ እግዚአብሔር አምላካችን ለእናቱ መድኃን ያለም ኢየሱስ ክርስቶስ ለእናቱ ቃል ኪዳን የገባላት ለዚህ ነው ቅዱስ ሪያቆስ በጣም ሲጨንቀው መሄጃ ሲያጣ አዘክሪ ድንግል ረሃበ ወጽማ ምንዳቤው ሀዘን እያለ ድንግል ሆይ ልጅሽን ወዳጅሽን ይዘሽ ስትሰደጂ የነበረበሽን የውሃ ጽም በዛ በሴና በረሃ የነበረበሽን መከራ ሁሉ እያሰብሽ ለኛ ለልጆችሽ አስታውሽልን ምረት ቸርነትን ከልጅሽ አስገኝልን ያለ አምላካችን እግዚአብሔር ዛሬም በመቤታችን አማላጅነት ይህንን የስደት ዓለም ተሻግረን ከእሷ ቀኝ በቆኟ ከእሷ ጎን ሆነን አምላካችንን እግዚአብሔር እናመሰግን ዘንድ የእሱ ቅዱስ ፈቃድ ይሁንልን በመጨረሻ ዕድሜ የማያልቅበት አምላክ ለእናንተ ከሁሉ የሚቀድበውን ነገር ኪዳነ ምህረት በአማላጅነቷ እንድትሰጣችሁ ተማጽነን ትምህርቴን አጠቃልላለሁ የንስሐ እድሜ እግዚአብሔር ይስጠን ይህ ነው እኛ ያጣነው ወገኖቼ ብዙዎቻችን መተን ተሳልመን አልቅሰን የምንለምነው ጤንነት የምንለምነው ሀብት የምንለምነው የውጭ ጉዞ የምንለምነው ትዳር የተመሳሰለውን ይሆናል እግዚአብሔር አምላካችን በማቴዎስ ወንጌል ምዕራፍ ስድስት ላይ ህሱ መቅድመ መንግስቶ ወጽንቆ ወኩሉይቱ የሰከክሙ አስቀድማችሁ ግን መንግስቱን ሹ ሌላው ግን ይጨመርላቸዋል ያለውን ረስተናል ስለዚህ ለኛ የሚያስፈልገን በድለናል በበደላችን ሀገር መከራ ላይ ነው ያለችው በበደላችን በበሽታ ተቀተናል በበደላችን ቤታችን ኑሯችን ልጆቻችን ስራችን ሁሉ እሳት ሆኖብናል በበደላችን እግዚአብሔር ከኛ ርቋልና እግዚአብሔር ታርቆን የንስሐ እድሜ ሰጥቶን በንስሐ በቤቱ እንመላለሰን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን ወስባት ለእግዚአብሔር ወለወላዲቱ ድንግል እንግዲህ ቤተ ክርስቲያንን በጣም በብዙ ቦታዎች ከሀገር ውስጥ እስከ ሀገር ውጭ ያገለገሉ ልጆቻቸውን በመባረክ በማስተማር የተጉ ከነዚሁ ከሶስቱ ብፅዋን አባቶቻችን መካከል ብጹ አቡነ እንጦንስ የምዕራፍ አረጌ የሀገረ ስብከት ሊቀ ሊቀጳጳሳሉን እሳቸው አባታዊ ቡራኪያቸውን ለእኛ ለልጆቻቸው ይሰጡናል ደ ብፁ አቡነ እንጦንስ ወስዳቸዋለ በስምብ ወወንድ ወመንፈስ ቅዱስ የአዱ አምላክ አሚን እደምነ አላችሁ እግዚአብሔር አምላካችን እየጠበቀን እየባረከን ስ ለአምላካችን ከሙስጋና ይግባጉ የባርኮ ለእግዚአብሔር በሁሉ ጊዜ ወዘልፈ ስባቴ ውስታፍ በጽዋውነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመገናኛ ብዙሀን ላ ከተ ወንጀልናዋር ጎንደር እና የምዕራብ ጎንደር አይ ጎረሰ ኮት ሊቀባ የቅዱስ ኢኖዶስ አባል ክቡር ሊቀ መራን ፋንታውን በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የመገናኛ ብዙሃን ሀላፊ ክቡር ሊቀት ጎሃን መምር ገብረ መስቀል አይ እዚህ ያላችሁ የየ አድባራት አስተ እጅጉኑም ሊቃውንት እግዚአብሔር አምላክ በዝትና በዝች እዚሁ ታላቁ የእግዚብሔር ቤተ እግዚአብሔር ያሰባሰበን የእናታችን የአማላጃችን የዋሰበቃችን የመሰላላችን የመወጣጫችን መመቻችን የወች እናታችን ድንግል ማርያም ቃል ኪዳን የተቀበለችባት ቀን ለ ምስጋና ጎቨርንስ ዳዊት እንዲህ አለ እግዚአብሔርን ሁሉ ጊዜ አመሰግነዋለሁ አለ ይልበበሉ እግዚአብሔርን ሁሉ ጊዜ አመሰግነዋለሁ ምስጋናው ዘውትር በቴ ነው ሁል ጊዜ በቴ አይልይ አለ መዝቡር ሰላሳ ሳ አንድ ቁጥራ እግዚአብሔርን ማመስገን መባረክ ነው መቀደስ ነው እግዚአብሔርን ሲያመሰግኑ መዋል ማደር እጅግ መቀደስ ክብር ማግኘት ነው መታደልም ነው በአላት በምናከብርበት ጊዜ ትልቁና ዋነኛው በአለ ንግሶች ውጤታቸው ሁሉም በነቂስ ወጥቶ አደባባይ እግዚአብሔር ቤት ተገኝቶ ማመስገን ነው ምስጋና ደግሞ ከምንም እግዚአብሔር ይደዋል ምስጋናው ደግሞ የባህሪው ነው የባህሪው የሆነ ለባህሪው ነው የምናቀርበው ማለት ነው የሰው ልጆች የተፈጠሩት ስሙን ለመቀደስ ክብሩን ለመውረስ ነው ይላል የሰው ልጆችንና ቅዱሳን መላይትን የተፈጠሩት ምን ለማድረግ ነው ስሙን ለመቀደስ ቀደሳ መሰገነ ነው ክብሩን ለመውረስ መላይትም? ሁሉ ጊዜ 24 ሰዓት ፈጣሪያቸውን ያመሰግናሉ ምስጋናቸው ወይም ምግባቸው ቁርሳቸው ቃታቸው ምስጋና ተባርከዋል ተቀድሰዋል ቃል ተሰጥቷቸዋል ሌላም ተርፏል አማላጆቹም ሆኗል የሰው ልጆች የአዳም ልጆች ደግሞ ለሚያምኑት ከምስጋና የሚቀርበው እምነትን ነው ሃይማኖት እስተ መሰረት ሃይማኖት ለያንዳንዶቻችን የደም ስራችንናታ ደሞ ለምናምነው በምድን ነው مناሰው በማመስገን መልሰን መላልሰን ደግመን ደጋግመን እናመሰግነዋለን መሰግነዋለን ስናመ ለኛ ነው ትርፉ ለኛ ነው ከእኛ ከኛ ምስጋና ተደጉሞ ክብር የሚሆነው አይደለም ለእኛ ግን ለይወት እግዚአብሔርን የምታመሰግን ሰውነት ፈተናውን ትገጫለች እግዚአብሔርን የምታመሰግን ሰውነት በስጋም በነብስም ክብር ታገኛለች እስመ እለት ነሳት ኪዳን መረት ማበ ፍቁር ወልዳም ጌታችን መዳኔት ሮት ስባት ለዚህ ገብር ተስካራም ወለዚህ ይፀው ስማ ወለዚህ ምጽዋት ለነዳን ወለምስኪናን እስከ ጽዋት ማይቆር ይሄ ስንኪሳሩ የሚለው ነው ዛሬው ግል ማርያም ይህ ቃል ችዳን ያስገኘችልን ለኛ ነው ስመኩሉ ለቤቱ ይልኝ ሁሉ የተሰው ያስባል እመቤታችን እናታችን ናት አዳማዊ ናት ህዋናዊ ናት ማርያም በቀኝ ሆና በልጇ በስተቀኝ ቆማ አይደለም ነበረ ነው ማለት ከሆነ ነው ወትቀውም ነው ያሉ መቆም ደግሞ አንዳንዴ ለሰው ልጅ ያደክመዋል ግዙፋን ለሆነ ለእኛ እሷ ግን ሁሉ ጊዜ እንደቆመች የቆሞቹ ለኛ ነው ለኛና ለኛ ነው ለአዳም ልጆች ነው አዎ ስለዚህ ቃል ኪዳኑ ለኛ ለሰው ልጆች የተወጠነ የተወሰነ ቃል በድንግል ማርያም በእግዚአብሔር ብቻ ተወስኖ ይቀር አይደለም እኛም ቃል እንገባባለን ባልና ምስት ቃል ይገባ ስለዚህ መቤታችን ስምሽን የጠራ ዘገብረ ተስካርኪ ወለ በዛሬው ቀን ምንም እንኳን ጾም ቢሆን ምንም እንኳን በወራ ጾም ቢሆን እየታረገ ይደረግላታል ጉልታ ላደረገችልን ለኛ ለደከመችልን ድንግል ማርያም ኪዳን ምህረት የምህረት ቃል ኪዳን የተገኘበት እኛ የምንድንንበት እኛ እሷን አምነን ንጽናዋን ቅዱስናዋን ድንግልናዋን ተቀብለን ወጋዲት አምላክ መሆኗን ተቀብለን ከሰው ልጆች በላይ መሆኗን ተቀብለን ከእግዚአብሔር በታች መሆኗን ተቀብለን ንጹህ ቅዱስናዋን ድካማን አማራጅነቷ ዓለም ባንክ ዓለም ዳነ ወልጭ ኮነ ሰላም ሰላም ተገኘ ያንንም እንድዘምረው እናታችን ብለን አማራጃችን ብለን ስንኖር ያ ምን መልጃው ቢሰራው በእኛ ላይ ነው ለሚያምኗት አዎ መድኒ ክርስቶስ ከሥጋ ሥጋ ከንብሷ ንብስ ነስቶ የተወለደ መሆኑ ወልደጓ አለምያው የሰው ልጅ የተባለ መሆኑ ይህንን አምኖ የሚቀበል ትውልድ ይድናል መንግስተ ሰማያት የልጇ ነው እዚ ያላችሁ ሁላችሁ የልጆቻችሁ ቤት የእናንተ ቤት ነው ወላጆች መንግስተ ሰማያት የእግዚአብሔር ናት መንግስተ ሰማያት የድንግል ማርያም ናት እሷን በደንብ ከያዝናት ቅድስቶሆይ ለምኝ ልል ስለዚህም ድንግል ማርያም በዛሬው ቀን አስራ ስድስት በሀገራችን አቆጣጠር ቃል ኪዳን የተቀበለችበት ስጋለባሽ ኃጢአተኛ ስለሆነ ስጋ ለባሽ ሁለቱ ነገሮችን ይስማሙታል ጽድቅም ኃጢአትም ለኃጢአትም መድኃኒት አለሁ ምህረት ተሰጥተዋል የምህረት ዘመን መጥተዋል ንሳ የሚባል አለ ስለዚህ ቅድስት ድንግል ማርያም በዛ የካ ቀን እጅጉን ታላቁን በአላ ቅድም ሊቁ አው ጾም ትፌውስ ቆስለ ነብስ ጾም ነብስም የነብስም የሰጋን ቁስል ትፈውሳለች ነው ወገኖቼ ጾሚዎች እንሁን ጸላዮች እንሁን መጽዋቾች እንሁን የዋው ደጎች እንሁን ቸሮች እንሁን አው ሰውን የምናፈቅር የምናፈቅር ንሁን። ብዙ ቁስሎች አሉ ብዙ ህመሞች አሉ ዛሬ በስጋ ህመም አለ ኋላ ደግሞ በአጸደንስ ህመም አለ አምጣው እንጂ ዛሬ ካልሰራ ዛሬ መልካም ካልሰራን ዛሬ ጽድቅ ስራ ካልሰራን ህመመ ነብሱ አይለቀድም ህመመ ሥጋ አለ ህመመ ሥጋ ስንታመም ወደ ሆስፒታል እንሄዳለ ዛሬም ከሆስፒታል የበለጠ ህክምና አላቱ የተክርስቲያናችን ነው ስለዚህ እጅግ ባሉ ደስ የሚል ባል ሰአቱ የደረሰ ነው ቅዳሴ ሰዓት ከዚህ ቀጥለው የሚቀጥሉ አባት አሉ ሊቀት ጎሃን መምህር ገብረ ሀይለ ገብረ ደሳት ሁላችሁ እንኳን ደሳላችሁ እንኳን ደሳላችሁ እግዚአብሔር ባርክን እግዚአብሔር ባርክ ጫችን መሰላላችን ለሆነች ለቅድስት ድንግል ማርያም በአሏን ከፍ አድርገን ማክበር ልምድም ሃይማኖትም ስላለን በዚህ ዕለት መስጠት የሚገባችሁን የሚገባን ሰተናልና ለዚህ ላበቃን ለመስጠትም ላበቃን ለእግዚአብሔር አምላክ ከሆኑ ጋና ይግባው አባታጭን ወይም ሆ ጊዜ ጌዝ ክርስቶስ ስራ ያጢያት ስራ ያጢያት በገቢር በነቢ በስህተት በድፍረት በእውቀት ያ የተሰራውን ያለ እውቀት የተሰራውን አጢያት ማይሰራ አጢያት እግዚአብሔር ይፍታ

በሊቀት ትጉሃን መምህር ገብረ መስቀል ኃይለ መስቀል መሪነት ምእመናን ወንጌል የሚማሩበት ጸሎተ ምህላ የሚያደርሱበት በካህናት አባቶች ደግሞ የጠዋት ኪዳን የሰርክ ጸሎት የሌሊት ሰዓታት የቄደር ጥምቀት ሲፈጸምበት የቆየ ስፍራ ነው ቃለ ኑዛዜ ፈጣሪ ግጄ የአረማውያን የስላምን የክርስቲያን ጠንቋይ በጠየቁ በተለማመ አበስ ገበር አባቴ ሰትን በመናገር ትምህርትን በማቅለል የዋነትን በመጣል ሃይማኖትን በማጉደል ስካርን ጥጋብን በመውደሰውን በመስደስ ሞትን በማላሰሁል ጊዜ እግዚአብሔርን በረሳ አበ ገበር ክፍቱኛ አባቴ የተጠቀሱት ስርዓቶች ሁሉ አሁንም የቀጠሉ ሲሆን ጸሎት ቤት የሚለው መጠሪያ ግን ተቀይሯል ቦታው ገዳም ሆኗልና የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ሰኔ 11 ቀን 2012 ዓ ምህረት በብፁ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀጳጳስና የቅድስት ስላሴ ዩኒቨርሲቲ ፕሬዚዳንት ተባርኮ ነው

ሊቀ መምህር ገብረ መስቀል ኃይለ መስቀል ከበጎ አድራጊ የውጭ ሀገር ዜጋ በስጦታ ያገኙትን በስማቸው የነበረውን የመኖሪያ ስፍራ ገዳሚ ይሁን በማለት ለቅዱስ ሲኖዶስ ባቀረቡት ጥያቄ ነው ቅዱስ ሲኖዶስ ፈቅዶ በስማቸው የተመዘገበውን ቤትም ሆነ መኪና ሌሎችም ንብረቶች ሁሉ ለገዳሙ ያስረከቡት ዛሬ እኔ ብሞት ከዚህ በኋላ እኔ ብሞት ቦታ የቤተ ክርስቲያን ነው እምፈልገው በህይወት የሳለ ያለኝን ነገር ለሰገነት ኪዳን ማውረስ ነው ከዚህ በኋላ ቤተ ክርስቲያን ነው ወረቀቱንም አምጥቼ ፍርድ ቤት ሄቼ ለሰገነቷ ኪዳን ሰጥቼ በቅ ከይወዲያ አይሞትም ከዚህ በወዲያ በቅ ማንም ወራሽ አይኖርም ማንም የለም ወራሾ የሰገነት ጊዳ ንብረ ብሎ ክብር ምስጋና ለመድን ያለኝ በቃ እናም ዛሬ ላይ ይህ ስፍራ ገዳም ነው ጸሎት ቤቱ ቤተ መቅደስ ነው ቅዳሴ ቤቱ መስከረም 10 2013 ዓ.ም በብፁ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ነው የተከበረው ለእግዚአብር የሃሉ መስሊያክ በዚህ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ሰሞነት ትንሣኤና ቅዳሜና እሁድ ካልሆነ በስተቀር ምን ጊዜም ቢሆን ቅዳሴ የሚቀደሰው እንደ ታላላቆቹ የኢትዮጵያ ጥንታውያን ገዳማት በሰርክ ነው ይህ ታሪኩን በመጠኑ ነው ገዳም የመጀመሪያውን በአለ ንግስ ባሳለፍ ነው የካቲት 16213 ዓ ም እመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበትን ዕለት ምክንያት በማድረግ አከናውኗል ይህ የመጀመሪያው የንግስ ክብረ በዓል እንዴት ነበር የሚለውን አለፍ አለፍ እያለን እንቃኛለን የካቲት 15 2013 ዓ ም ዋዜማ ከማለዳ ጀምሮ ሊቃውንተ ቤተ ክርስቲያንና ካህናት አባቶች በማህሌት ፈጣሪን በያሬዳዊ ዜማ ሲያመሰግኑት ውለዋል ጊዜው ጾመ ነነዌ ነበርና በምስጋናው ጾመ ነነዌን የሚያወሱ እመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት ዕለት ዋዜማም ነውና የእመቤታችንን ክብር የሚያወድሱ ምስጋናዎች ዜማዎች ሲቀርቡ ነበር የዋለው ካህናት አባቶችና ሊቃውንተ ቤተ ክርስቲያን በማህሌት አምላክን እያመሰገኑ እመቤታችን ቅድስት ድንግል ማርያምን እያወደሱ በማህሌቱ ሲያድሩ ምዕመናንም ። በምስጋናው ተሳትፈው በእልልታና በጭብጨባ ሲያጅቡ ነው ያደሩት ምስጋናቸውን ለፈጣሪያቸው ሲያቀርቡ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ከተመሰረተ የመጀመሪያው በዓለ ንግስ ነውና በስፍራው የሚከበረው ይህንን ጥር የሰሙ ምእመናን ወደ ገዳሙ መምጣት የጀመሩት በማለዳ ነበር በበዓሉ የታደሙ ምእመናንን ለመባረክና እመቤታችን ቅድስት ኪዳነ ምህረትን ከምእመናን ጋር ለማክበር ብፁ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መገናኛ ብዙሃን ስርጭት አገልግሎት ድርጅት ሊቀጳጳስ ብፁ አቡነ እንጦንስ የምዕራብ ሓረርጊ ሀገረ ስብከት ሊቀጳጳስ ብፁ አቡነ ዮሐንስ የማእከላዊና ምዕራብ ጎንደር አህጉረ ስብከት ሊቀጳጳስ በማለዳው ተገኝተዋል በሰዓቱ የተገኙት ጳጳሳትና የገዳሙ ካህናት በሰዓቱ የሚገባውን ምስጋናና ሥርዓተ ጸሎት ካደረሱ በኋላ የቀጨኔ ምዕራፈ ቅዱስ አንሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ታቦተ ሕግ ለመጀመሪያ ጊዜ ወደ አውደ ምህረት በእልልታና ጭብጨባ በምስጋና ጭምር መራ። ፈጣሪን እያመሰገኑ በማህሌት ዋዜማውን የዋሉና ያደሩ ሊቃውንተ ቤተ ክርስቲያን ከገዳሙም ሆነ ከሌሎች አድባራት የተሰባሰቡ ነበሩ ታቦተ ህጉ ከመንበረ ክብሩ ተነስቶ በአውደ ምህረት በቆመበት ሰዓትም ዕለቱ የጾመ ነነዌ ሁለተኛው ቀን ነበርና ጾም ትፌውስ ቁስለ ነፍስ ጾም የነፍስን ቁስል ትፈውሳለች በሚል በምእመናን አጀባ ያሬዳዊ ዜማ አቅርበዋል claro የገዳሙ ሰንበት ትምህርት ቤት አባላትም ዕለቱን የተመለከተ የሬዳዊ ዜማ አስደምጠዋል ቀደም ሲል የሃይማኖት እውቀት ማስፋፊያ ተብሎ ይጠራ የነበረው ዛሬ ደግሞ የቀጨኔ የምዕራፈ ቅዱስ አንሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም የተሰኘው ቀደም ብሎ የሃይማኖት እውቀት ማስፋፊያ ሳለ በርካታ ደቀ መዛሙርትን በተለያየ ቋንቋ እንዲያስተምሩ እንዲያመሰግኑ የማድረግ ስራዎች ሲሰራበት ነበር ከዚህ ውስጥ አንዱ የጋሞኛ ቋንቋ ነው በክብረ በዓሉም እህቶችና እናቶች ተሰባስበው በጋሞ ቋንቋ አምላካቸውን ሲያመሰግኑ ተስተውለዋል በክብረ በዓሉ የበርካታ ገዳማትና አድባራት አስተዳዳሪዎችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ከእነዚህ ውስጥ የፉሪ ጀሞ ቅዱስ ዮሐንስና ቅድስት ድንግል ማርያም ቤተ ክርስቲያን ዋና አስተዳዳሪ መላከ ሕይወት መምህር ብርሃነ መስቀል ገብረ ሚካኤል የሚያስተዳድሩት ደብር ቤተ ክርስቲያኑ ሲታነጽ ሊቀ መምህር ገብረ መስቀል ኃይለ መስቀል ምእመናንን በማስተባበር ለግንባታው አስተዋጽኦ በማበርከታቸው የምስክር ወረቀት በማዘጋጀትና በእለቱ ይዘው በመምጣት በብፁ አቡነ እንጦንስ የምዕራብ ሀረርጌ ሀገረ ስብከት ሊቀጳጳስ አማካኝነት እንዲበረከትላቸው አድርገዋል እግዚአብሔር ይመስገና ለዚህ አደረሰን ሊቀ መምህር ገብረ መስቀል ኃይለ መስቀል በሃታዊ ሆነው ወደ ዋሻ ገብተው ከነበረበት ዘመን ጀምሮ ያለውን ሁኔታና ወደ ቀጨኔ መድሃን ያለም ቤተ ክርስቲያን ለስብከት አገልግሎት ከመጡ ጊዜ ጀምሮና በቦታው ላይ የጸሎትና የአገልግሎት ጊዜ ዘመናቸውን በመድረኩ ለተገኙ ሊቀ ጳጳሳት የአድባራትና ገዳማት አስተዳዳሪዎችና ለምእመናን ጭምር በማስታወስ አሁን የደረሱበት ደረጃ ጭምር በማመላከትና በስጦታ አግኝተውት የነበረው ቤታቸውንም ሆነ መኪናቸውን ጭምር ለአንድነት ገዳሙ በስጦታ ማበርከታቸውን ጭምር በማስታወስ መልእክት አስተላልፈዋል ቀደም ብለው በዚህ ቦታ 33 የሚሆኑ ሊቃነ ወንጀል ሰብከውበታል አስተምረውበታል ኪዳን አድርሰውበታል እና የነሱ ጸሎትና ጉራኬ ለዝህ ንግሥ አብቅተናል ቅብር ምስላን አለምራኛ ሊቀ ማዕምራን ፋንታውን ሙጬ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመገናኛ ብዙሃን ኃላፊ በበዓለ ንግሱ ትምህርት ተወንጌል የሰጡ ሲሆን አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምህረትን የምትጠብቅ ታላቅና የተፈራህ አምላክ ነህ በሚል በመጽሐፈ በምዕራፍ አንድ ቁጥር አምስት ላይ የሰፈረውን መጽሐፍ ቅዱሳዊ ቃል በመጥቀስ በበዓሉ ለታደሙ ምእመናን ሃይማኖታዊ ትምህርት ሰጥተዋል ዛሬ የምናከብረው በዓል ወላዲት አምላክ ቅድስተ ቅዱሳን ንጽተ ንጹሐን ድንግል ማርያም ከልጇ ከወዳጇ ለእኛ ምህረትና ቸርነትን ለማሰጠት ቃል ኪዳን የተቀበለችበት ቀን ነው ደስ ይበላችሁ ብፁ አቡነ እንጦንስ የምዕራብ ሀረርጌ የሀገረ ስብከት ሊቀ ለመሰባሰብ ምክንያት የሆነውን የእመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት ዕለት መሆኑን በማመላከት በመዝሙረ ዳዊት መዝሙር 31 ቁጥር አንድ የሰፈረውን እግዚአብሔርን ሁል ጊዜ አመሰግነዋለሁ ምስጋናውም ዘወትር በአንድ በቴ ነው ሁልጊዜ ከአንድ በቴ አይለይም የሚለውን ቃል ተንተርሰው አባታዊ ምክራቸውን አስተላልፈዋል እግዚአብሔርን ማመስገን መባረክ ነው መቀደስ ነው እግዚአብሔርን ሲያመሰግኑ መዋል ማደር እጅግ መቀደስ ክብር ማግኘት ነው መታደልም ነው በዓላት በምናከብርበት ጊዜ ትልቁና ዋነኛው በአለ ንግሶች ውጤታቸው ሁሉም በነቂስ ወጥቶ አደባባይ እግዚአብሔር ቤት ተገኝቶ ማመስገን ነው ምስጋናው ደግሞ የባህሪ ነው የባህሪ የሆነ ለባህሪ ነው የምናቀርበው ማለት ነው የሰው ልጆች የተፈጠሩት ስሙን ለመቀደስ ክብሩን ለመውረስ ነው ይላል የሰው ልጆችንና ቅዱሳን መላይትን የተፈጠሩት ምን ለማድረግ ነው ስሙን ለመቀደስ ብዙ አቡነ ዮሐንስ የማእከላዊና ምዕራብ ጎንደር ሀገረ ስብከት ሊቀጳጳስ በበኩላቸው ስለማይነገር ስጦታው እግዚአብሔር ይመስገን በማለት የእንኳን አደረሳችሁ መልእክትና አባታዊ ምክር አስተላልፈዋል ስለማይነገር ስጦታው እግዚአብሔር ይመስገን ይላል እግዚአብሔር እጸጋው ስጦታው ብዙ ነው የማይመረመር ነው በሰው አነጋገር የማይሰፈር የማይመጠን እና። ሐዋርያው ቅዱስ ጳውሎስ ይህንን የተወደደ ጥቅስ ጠቅሶታል ስለዚህ እግዚአብሔር ምን ጊዜም ቢሆን የወደደውን ያደርጋል አንዳንድ ጊዜ ከፈቃዱ ከፈቃዳችን ጋር ይገናኛል አንዳንድ ጊዜ ደግሞ ሀሳቡ ከሀሳባችን ፈቃዱ ከፈቃዳችን የሚለይበት ምክንያት አለው እሱ እንደወደደ ያደርጋልና እግዚአብሔር ይመስገን አያይዘውም ብፁ አቡኔ ዮሐንስ በምዕራብ ጎንደር ለሚገነባው መንበረ ጵጵስና ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ድጋፍ በማድረጋቸው ምስጋናቸውን አቅርበዋል በብፁ አቡነ እንጦንስ የምዕራብ አረርጌ የሀገረ ስብከት ሊቀ ጳጳስ አማካኝነት ቃለ ምዕዳን ታቦተ ህጉ ወደ መንበረ ክብሩ በእልልታና በአጀባ ተመልሷል በነበረው ክብረ በዓል ላይ አግኝተ ናቸው። በቀጨን የምዕራፈ ቅዱስ አንሰገነት ቅዱስ ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም የመጀመሪያው በዓለ ንግስ ምን ይመስላል በሚል ስሜታቸውን የጠየቅ ናቸው ምእመናን ነበሩ ከልጅነት ጀምሮ እዚህ እከታተል ነበር ከዛ ሰንበት ተማሪ ሆንኩ ሊነገር አይችልም ብዙ ነገር ደርሶብናል እግዚአብሔር የተመሰገነ ይሁን ተሰድበንበታል ተዋርደንበታል ሁሉን ነገር ሆነንበት ለዚህ ደረጃ ስለበቃችልን ኬዳ ንብረት እናመሰግናታለን አስቸጋሪ ጊዜ ያሳልፎ ነው ለዚህ የደረሰው ቀላል ጊዜ አይደለም ይሄ ቤተጸሎት እንዳጀማመሩ በጣም ትልቅ ደረጃ መድረስ ያለበት ገዳምነቱም አሁን ሳይሆን ድሮ መታወጃ የነበረበት ዛሬ አይደለም ቀድሞ መታወጃ ነበረበት እንደ ሳቸው እደአባታችን ጥረት ና ልፋት ቢሆን እንደተቀበሉት መከራም ቢሆን በአጭር ጊዜ ሊሆን ይገባ ነበር ነገር ግን አምላክ ደግሞ ምክንያት አለው ሁሉም በጊዜው ስለሚያከናውን እሱ ጊዜ በደረሰበትት በፈቀደበት ሰዓት እዚህ የደረሰው እና በዚህ ሂደት ውስጥ ግን ዝግዛግ ነው ያው የቤክስቲያን ስራ ሁልጊዜ ጊዜ እግር በእግር ወይም አልጋ ባልጋ አይደለም መከራ መቀበል አለ በመከራ ውስጥ አልፎ በረከት ረዴት ማግኘት አለ መጽደቅም አለ እና እሳቸው ይሄን ሁሉ አሳልፈዋል ቀላል እንትል አይደለም ጊዜ አይደለም ምእመኑም ልክ እንደሳቸው በጣም ቀደም ብሎ በነበሩት ጊዜ የተቀበሉትን መከራ አብሮ ተቀብሏል እና ትልቅ መስዋዕትነት የተከፈለበት ጊዜ ነው የእግዚአብሔር ፈቃድ ሆኖ ደግሞ በዚህ ሰዓት በመካከል ያልተገኙ ይህን ማየት ያልቻሉ አምላክ ጠርቷቸው ወደ አምላካችን የሄዱ በርካታ ሰዎች አሉ ቢያዩ ጥሩ ነበር እግዚአብሔር ትልቅ ነገር አድርጎልናል ለእኛ ከሳቸው በላይ ከሳቸው በላይ ለእኛ ትልቅ ነገር አድርጎልናል እኔ በህይወቴ የገጠነኝ ትልቅ ፈተና ነበር ሚስጥሩ የተፈታልኝ ከእስሬ የተፈታሁበት የተፈወስኩበት ብዙ ነገር ያገኘውበት ር እዝች ቦታ መጥቼ ይቅገነቷ ቅድስት ትኪዳነ መረት ቦታ መጥቼ ከብዙ ነገር አደናኛለች እሳቸውንም ከዚህ በላይ እድሜ ሰጥታልን ከዚህ በላይ ደግሞ ይችን ቦታ በእውነት በትልቅ ካቴድራል ታንጻ እች ቦታ አሁንም ከሩቅ ከውጪ ሁሉ መጥተው የሚያነግሱባት ቅዱስ ቁርባን የሚቀበሉባት ቦታ እንድትሆን ምትኔ ደግሞም እግዚአብሔር ያደርጓል ይህንን የሚያደረገው እግዚአብሔር ነው ወደፊትም ያደርገዋል ከጸሎት ቤትነት እስከ አንድነት ገዳምነት የደረሰችውን የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ሁኔታን ታሪኩን በመጠኑ አስታውሰን የካቲት 16 2013 ዓ ምት የነበረውን የመጀመሪያውን በዓለ ንግስ እንዴት ነበር በሚል በመጠኑ አስቃኘ ናችሁ በመጨረሻም በዓሉ በብፁ አቡነ ማቴዎስ ስርዓተ ቅዳሴ ተፈጽሟል ወደ ሰፍራው ብቅ ብሎ የአንድነት ገዳሙን ለመሳለምም ሆነ በአንድነት ገዳሙ የሚያስፈልጉ ነገሮችን እገዛ ለማድረግም እንዲሁም በረከትን ለማግኘት ብቅ ማለት ለሚሻ ከቀጨኔ መድሃን ያለም ዝቅ ብሎ አሊያም ደግሞ በጉለሌ ክፍለ ከተማ ወረዳ አራት ጽፈት ቤት ከፍ ብሎ ይገኛል ባሳለፍነው የካቲት 29 በገዳሙ ዋና ቁጥጥር በሆኑት መምህር ገብረ ኪዳን ከበደ በቀረበ ምስጋና እናጠቃልላለን ገዳማችን ምስጋና ያቀርባል የመጀመሪያ ፈቃደኞች ከሆናችሁ እንድታመሰግኑ የምንፈልገው ባሉ ድምቀት እንዲኖረው ካላቸው ልምድን በማካፈል የቤተ መቅደስና የማህሌቱ አገልግሎት እጅግ ውብ በሆነ መልኩ አገልግሎቱ ምሉ እንዲሆን የጎደሉትን ነዋያ ተቀድሳት ቀደም ብለው እንዲሟሉ በማስተባበር እንዲሁ ደግሞ እንደ ልጅም በመላላክ ከፍተኛ አስተዋጽኦ ላደረጉልን ለገዳማችን ዋና አስተዳዳሪ ለክቡር መላከ ፀሀይ ቆሞስ አባ አመስግኑልን በዋናነት በዚህ ቦታ ላይ በአለ ንግስ እንድናነግስ ገንዘባቸውን ንብረታቸውን አልፈልግም ለቤተ ክርስቲያን ይሆንልኝ ብለው ለሰጡን ለክቡር አባታችን ለገዳማችን መስራችንና መጋቢ ውጭ ላይ ያያችሁ ድንኳን በሙሉ የአራት ቀን ክፍያ በመክፈል ጠቅለል ባለመልኩ መልኩ አስፈላጊ የሆነ ሁሉ ወጪ በመሸፈን እጅግ በተሳካ ሁኔታ እንዲከበር አስተዋጽኦ ላደረጉልን ለክቡር ሊቀ መምህር ገብረ መስቀል ኃይለ መስቀልን አመስግኑልኝ በበዓሉ ቀን ቀደም ብሎ በቤተ ክርስቲያናችን የዜማ መሳሪያዎች ቤተ ክርስቲያናችን ከምትጠቀምባቸው የዜማ እቃዎች ወይ መሳሪያዎች ነዋያ ተቀድሳት በዚህ በገዳማችን መቶ ድምፁ እንድንሰማ በዚህ ትብብር ላደረገልን ለሲሳይ በገናና የዜማ መሳሪያ ተቋም ነጋሪትና መለከት ከና አገልጋዮቹ ስለሰጠን አመስግኑልን ባካቸው ቀደም ብለው በዚህ አካባቢ የሚኖሩ ፍነቶ ህይወት የአካባቢ ወጣቶች ተብለው ተደራጅተው በጋራ ሆነው በአሉን በአል እንዲመስል ጽዳት ሲያጸዱ የነበሩ የጌጣጌጥ ባንዲራ ማስዋብ ስራ ሲሰሩ የነበሩ ሲያስተባብሩ የነበሩ ወጣቶች ለፍኖተ ህይወት የአካባቢ ወጣቶች ማህበር ባካቸው አመስግኑልን በባሉ ዋዜማው ጀምሮ የባሉ ቀንም ሆነ ከባሉ ማግስት በዚህ አካባቢ ምንም አይነት የጥጥታ ችግር እንዳይፈጠር ከፍተኛ አስተዋጽኦ ላደረጉልን የወረዳችንና የክፍለ ከተማችን የሰላምና የጥጥታ ማስከበር አገልግሎትና የፖሊስ አካላትን አመስግኑልን ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሀን አገልግሎት የቴሌቪዥን ጣቢያ ስርጭት ከበላይ ሀላፊው እስከ አገልጋዮቹ ድረስ በበዓሉ ቀን በመገኘት በማስተማርና እንዲሁ ደግሞ በዜና ለተከታታይ ቀናቶች የበዓሉን አከባበር እንዴት እንደነበረ ስለዘገቡልንና እውቅና ስለሰጡልን አመስግኑልን ዛሬ ለመጀመሪያ ጊዜ ንግስ አድርገን በአለም አቀፍ ስርጭት እንዲሰራጭ እግዚአብሔር ረቶናል ምስጋና ለአምላካችን ይሁን በዚህ በዓል እያንዳንዱ ስራዎች በፍቅር በአንድነት በተረጋጋ በሰላም ሰውን ሁሉ ሲያስተናግዱ ለነበሩ ለ19 የጽዋ ማህበራትን አመስግኑልን እዚያ አውደ ላይ ያያችሁት ትልልቅ መንታርቦዎች ተሰቅለው የነበሩት ከዋዜማው ጀምሮ እስከ በአሉ መጨረሻ ድረስ አገልግሎት ሲሰጡን የነበሩ ባለሙያና የምንታርበውንም ወጪ ሸፍነው የበዓሉ ድምቀት ከፍ ያለ እንዲሆን ላደረጉልን ላቶ ደግፊ ደለሳ አመስግኑልን አውደ ምህረቱ እጅግ በተሳካ መልኩ ው በሆነ ማራኪ በሆነ እጅግ ለአይን በሚያምር መልኩ ውበት ባለው የዲኮሬሽን ስራ ወይም የጌጥ የማስዋብ ስራ ለሰሩልን ለእናታችን ለወለተማሪያም ማርያም ወይም ደግሞ ለወይዘሮ ቱፋን አመስገኑልን ከዚህ ባሻገር ደግሞ ከዋዜማው ጀምረው እስከ በአሉ ድረስ የምህላ ጸሎት ነበር ታውቃላችሁ ምድባቸው ቅስና ዲቁና ነገር ግን በቅስናና በዲቁና ተመድበናል ብለው እንደ ስራ መደብ ሳይሆን አገልግሎት ነው ብለው በመንፈሳዊነት ተቀብለው ከዋዜማው እስከ ዋና ባሉ በሁሉም ቦታ እየገቡ ሲያገለግሉ ለነበሩ ለገዳማችን ማህበረ መነኮሳትና ካህናት ዲያቆናት በሚገባ አመስግኑልን ልንባካቸው አይታችኋቸው ከሆነ ራሳቸው የዋዜማው ዕለት ቅኒ ሲያደርጉ ዋዜማው ሲመሩ ከበረውን ሲመቱ ሊሊስ ሲያሳጥኑ ወጥተው መስቀል ሲይዙ ታቦትንም ሲያከብሩ በቁጥር ትንሾች ጥቂቶች ናቸው ግን መቶና ከመቶ በላይ ካላቸው አድባራት በላይ ሆነው ባሉን በአል እንዲመስል ስላደረጉልን ለመምህራኑና ለካህናቱ አመስግኑልን በድጋሚ ደግሞ እንደ አባቶቻቸው ለምስጋና የተፋጠኑ እግሮች የያዙ የሰንበት ትምህርት ቤቱ ወጣት መዘምራንና ዘማሪያት እንዳያቸዋቸው የመጀመሪያ ጊዜ ነው የመጀመሪያ ጊዜ ንግስ ቢሆንም እንደሌላው አድባራት የቅዱስ ያሬድ ዜማ ከአባቶቻቸው አጥንተው በአውደ ምህረቱ የቅዱስ ያሬድ ዜማ ላቀረቡ ለሰንበት ትምህርት ቤት መዘምራን አመስግኑልን ከዚህ ባሻገር ሌላ ደብር ያልተለመደ በየወሩ ጉባኤ ቢኖራቸውም የበዓሉ ቀን ግን እጅግ በተለየ ሁኔታ ድምቀት እንዲኖረው ላደረጉ ለጋሙኛ ዘማሪዎች አመስግኑልን ዋናው ብዙ ሰዎች ሰው አይመጣም ንግስ አይነግስም ዝም ብሎ ነው የሚሆነው ብለው ሲያወሩ የነበሩት አፋቸው የያዙበት አፍረው የተመለሱበት እጅግ ደስ በሚለው ሁኔታ ነጭ ልብሳቸው ለብሳችሁ በዓላችን ነው ንግሳችን ነው እንከብራለን በረከት እናገኛለን ብላችሁ በበዓሉ የተገኛችሁ የገዳሙ አባላትና ደጋፊዎቻችን በገዳማችን ስም ምስጋና ይገባቸዋል ለራሳችሁ ነው እናንተ ለገዳማችን ድምቀት ሆናችሁ ነው የዋላችሁት። ከዚህ ባሻገር ደግሞ በእውነት በገንዘብ በእውቀት በማተሪያል በልዩ ልዩ በሁሉም ነገር ተራርታችሁ ባሉን በዓል እንዲመስል ስላደረጋችሁልን በገዳማችን ስም ምስጋና እያቀረብን የቅድስት ኪዳነ ምህረት አማላጅነት የአምላካችን የእግዚአብሔር ቸርነት አይለያችሁ እያልን እንጸልያለን ገዳማችን ይጸልያል ያመሰግናል እግዚአብሔር ይስጥልን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ ወርሃዊ ክፍያዎትን ይክፈሉ ስለ ተበብሮ ከልብ እናመሰግናለን ያዕቆብ ምዕራፍ 2 ቁጥር 14